የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል መንግስት ያስተላለፈውን ጥሪ በመቀበል የኢትዮጵያ መድኃኒት አቅራቢ አገልግሎት ከፍተኛ አመራሮችና ሰራተኞች በመድኃኒዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤትና የኢትዮጵያ የአካል ድጋፍ አገልግሎት ቅጥር ግቢ ውስጥ እንዲሁም በመንገድ ዳርቻ በመገኘት ያከናወኑትን የችግኝ ተከላ መርሃ ግብር እንደሚከተለው አቅርበንላችኋል። መልካም ቆይታ። እንግዲህ ዛሬ በአንድ ቀን የ600 ሚሊዮን ችግኝ ተከላ መርሃ ግብር በመላ ሀገሪቱ እየተካሄደ ነው። እኛም የዚህ ታሪካዊ ቀን አካል ለመሆን የኛ ስታፍ ተቋማት ሰራተኞች አንድ ላይ ተሰብስበን ዛሬ ችግኝ እየተከልን ነው። በየቦታው ነው የምንተክለው። እንግዲህ ዘንድሮ 7000 ችግኝ ለመትከል ነው እቅዳችን እና እስካሁን ባለው እስከ 6000 ተክለናል። ቀጣይም በየቦታው እንተክላቸዋለን። በዚህ በተለይ ነሐሴ ውስጥ እንተክላቸዋለን። ይህን ተክለን እንጨርሳለን። ግን በዛሬ ዕለት እንግዲህ ሰፋ ባለ ቁጥር ሰራተኛ ወጥተን ተክለናል እና ይሄ አገራችን ለግሪን ሌጋሲ ለአረንጓዴ ልማት ለአየር ንብረት ለውጥ ለማሳካት እየሄደች ያለችው ግብ ለማሳካት እየሄደ ያለው በመሆኑ ሁሉም ዜጋ ምንም ሳይለይ ችግኝ በየቦታ እየተከለ መሄድ አለበት። ዛሬ ብቻ መትከል አይደለም፣ ዛሬ አገሪቷ ያዘችውን 600 ሚሊዮን እቅድ ለማሳካት ነው የምንተክለው እንጂ በቀጣይ ችግኝ የምትተከልበት ቀን በመሆኑ ይሄ የሁል ቀን ስራችን መሆን አለበት የሚለውን ለማንሳት ነው። ችግኝ እንግዲህ ዋናው ዛሬ መትከሉ አይደለም። ትልቁ በሀገር ደረጃ የሚተክል ትውልድ ነው አይደለ? ትልቁ የሚተክል ትውልድ ነው። ይሄን ደግሞ የሚጸና ሀገር ማድረግ አለብን ነው በዚህ ደረጃ የተያዘው እና ስለዚህ ዛሬ ብቻ አይደለም ተክለን የምንሄደው። አሁን ዛሬ የተከልነው አብዛኛው የፍራፍሬ አትክልቶች ናቸው ዛሬ የተከልናቸው እና እነኚህ እናንከባክብን ለፍሬ እንዲደርሱ ማድረግ የግዴታችን መሆን አለበት እና ምን አይነት ተክል ነው አለ በየቅርንጫፎች አሉን እኛ 19 ቅርንጫፍ በዛ ጋም እየተተከለ ነው። ይሄም ሁሉ አንድ ላይ ተሰባስቦ ችግኝ መትከል፣ መንከባከብ፣ ማጽናት ከዛ ለፍሬ ማድረስ የሚለው ነው። ምን ይዘው ለቀጣይ ትውልድ አረንጓዴ ኢትዮጵያን ለማስረከብ በሚደረገው ርብርብ የሴቶች ተሳትፎ ትልቅ እንደሆነ የአገልግሎቱ የሴቶችና ወጣቶች ጉዳይ ዳይሬክቶሬት ዳይሬክተር ገልጸዋል። ለዛሬ ትውልድ ብቻ ሳይሆን ለቀጣይ ትውልዶችም የምናሸጋግርበት ነው። እንደምታዩት እንደሞ የሴቶች ተሳትፎ እንደ ተቋማችን ከፍተኛ ሆኖ በጣም ደስ በሚል ሁኔታ የተረባረበን ትልቅ ተከላ ፕሮግራም የነበረንና ስለዚህ ወጣቱም ሴቱም የኔ ነው ይሄ ነገር ለነገ የዛሬ እኛ አሁን የኛ እድሜ ብቻ ሳይሆን ወጣቱ ራሱ የኔ የልጅ ያየዋል ብሎ ያሰበበት ሂደት ነበረና በጣም ደስ በሚል ሁኔታ ነው የተከልነው። ይሄን ተክል ደግሞ እንዳልኳቸው ከምግብነት ባለፈ ወደ መድኃኒትነት የምንጠቀመው ለትውልድ ሁሉ እናሸጋግር ነው። ችግኞች ከምግብነት ባለፈ ለመድኃኒትነት አስፈላጊ መሆናቸውን የገለጹት የአገልግሎቱ የኮሚኒኬሽን ጉዳዮች ዳይሬክቶሬት ዳይሬክተር አቶ አወላሰን በሀገር አቀፍ ደረጃ የተያዘውን የአረንጓዴ አሻራ ራዕይ ማስቀጠል እንደሚገባ ገልጸዋል። Yeah.